የሰው ስም የማይመስል አንድ ነገር ያለው ከላይዋ ላይ ሲፈርስ አየው። ጅማ አሁንም እያየው ነው። ጅማ ወርቅ እዛ ጋ ማን ነው ስምሽ? ጅማ ወርቅ። የሰማይ አምላክ እግዚአብሔር መንፈስ አሁን ስም ይመስላችኋል? አይመስልም አይደል? ናቱራ ሺላ ብራታሳ ለቅሶ ውስጥ ነው ያለችው። ዋይት ሀውስ ነው እሷም ያለችው። የእግዚአብሔር መንፈስ የተቆፈረ ጉድጓድ ሲደፍረ ነው ማየው። አሜን። የሰማይ አምላክ እግዚአብሔር የሚያስተጋባ ድምፅ እሰማለሁ ከሰማይ። አጥቦች በህይወት ኖሪያለሽ ይላል። አሜን አሜን። ማቱራ ካቴና ማስ ከሐኪም የተሰጠሽ ነገር አለ። የምታለቅሽበት ነገር አለ አለ። ሮብ ቀጠሮ ነው። ቀጠሮሽ ነው ለኦፕሬሽን። ዘርጉ ዘርጉ እጆቻችሁን። ሁላ ደይኔ ሴከ አልታና ማቱና ማስ እጅሽን በሆድሽ ላይ አድርጊ። ኢየሱስ ጌታ ነው። ተወራርደን የመጣ ነው። ተወራርደሽ ነው የመጣሽው ከጌታ ጋር። ጅማ ወርቅ ተወራርዳለች። እስቲ እናንተ ብጃችሁን ዘርጉት። ማዩ ታሳጋማ ጋ ተካቴጋ ተካሞት ያኔ ሲያማንታ አርቲ ለባጁና ማሳካ ማቲና ፎውስ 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 መጣ ወደ አንቺ። ሊታ ሮንቶ ግራታ ካሲና ማካማካና ማቲና ማሶቶ ሮቶሲ ቢንታ ሳካልቴኒያ ማርቱራ ካቲና ማስ ቀለጠ ቀለጠ ቀለጠ። ጠብቋት። አውት ልቀቃት። ዳይት የሙታን መንፈስ እዩት እዩት እንዴት እንደሚሆን። ማህፀኗ ላይ ተቀመጥክ፣ ማህፀኗ ላይ ተቀመጥክ። እዩት ያስኩ ያስኩ አያ ካቴና ሰጋቴና ማቱ አቤርታና ተነስና ቁም። ተነስ ተነስ። ምን ልታረጋ ነው? ተናገር። ልገላት ነበረ። እንዴት አድርገ? ኦፕሬሽን አይገ ምንዋን ማህፀኗን ሆ ማህፀኗን ሆዷን ሆዷን አድርገ ልገላት። አንተ ክፉ ሌላስ ምን ምን አደረካት? ስኳር ስኳር ግፊት ግፊት ልብ ድካም ልብ ድካም። አንተ ክፉ ጨካኝ፣ እናንተ በሽታ ማምጣት ስቃይ ማምጣት ነው ስራችሁ እ እናንተ ክፎች በል ሶስት ጊዜ በኃይል ጩና፣ በሶስተኛው እንደ ሞት ሰው ጥላት ሂድ። ጀምር ጩና አን በኃይል በኃይል። ሁለተኛ የመጨረሻ ጅማ ወርቅ። አቤት። ማህፀንሽን ያምሻል? አዎ። ስኳርስ? ያመኛለሁ። ብለድ ፕሬሸርስ? ደም ግፊት አለብኝ። አንዳንዴ በሁለት ጆሮች ላይ ደግሞ ሲጮኸ ያለውኝ። አዎ ይጮኸዋል፣ ይጮኸዋል። ጭንቅላትሽ ሁሉ ይጮኸብሻል። አዎ። ዛሬ እንደ ልብስ ውልቅ አድርጎ እግዚአብሔር ካንቺ ወሰደው። አሜን። ያጨለማ እንዳያልፈልም ሲያስገመግም ጠላትም ሲለኝ የሚያድን የለም። ረዳቴ ግን ክንዱን ዘረጋ ከሰማያት እኔ ሊያወጣኝ ፈጥኖ ከሞት። እልልታ አንተ ስለኔ ያሎንኮ ምን አለ ጌታ ስለኔ ያሎንኮ ምን አለ ውዴ ስለኔ ያሎንኮ ምን አለ ጌታ ስለኔ ያለ። እጆቻችሁን አንሱና ምን ልበል እረኔ ምን ልበል ምን ልበል ኢየሱሴ ምን ልበል አንተ ስለኔ
አንተ ስለኔ ያለንኩ ምን አለ ጌታ ስለኔ ያለንኩ ምን አለ ውዴ ስለኔ ያለንኩ ምን አለ ኢየሱስ ስለኔ ያለንኩ ምን አለ ያጨለማ እንዳያልፈልም ሲያስገመግም ጠላቴም ሲለኝ የሚያድን የለም እረዳቴ ግን ክንዱን ዘረጋ ከሰማያት እኔ ሊያወጣኝ ፈጥኖ ከሞት ይሄንን ጌታ ምን ትይዋለሽ ቃል ያጥርኛል ምለው ነገር ሁሉ አላቀውም ምን ቃል አመሰግናለሁ ከሐረር ድረስ የመጣሁት እንደዚህ ነው ከየት የመጣሽው ከሐረር ከሐረር ድረስ አዎ ሙና ትራለ በጂና ማሳኔ አማንታ ጌታዬ በይስቲ ጌታዬ እወድሃለሁ እፈልግሃለሁ ዛሬ በልቤ ላይ ጌታ ኢየሱስ ንገስ ሰይጣንን ክጄዋለሁ ጌታ ኢየሱስን ተቀብያለሁ አንድ ሴት መኝቷ ላይ የሚያስፈራራትን አያለሁ በመኝቷ ላይ ይመጣል ያስጨንቃታል Walk out! Now that! Anta Kifu, what did you do? What did you do? What did you do? What did you do? በጣም ለገላት ነው በጣም አው ፍላጎቴ ማሱ ነበር አልቻልኩም ፈላውን ሶስት ጊዜ ባይል ጩና በሶስተኛው እንደሞት ሰው ጥላት ይላል እንዴት ብዬ እንደዚህ ያለቀስክ ነው እየተቃጠለ ያሰብኩትን ሳልፈጽም አው ያሰብከው ሳትፈጽም እስራኤል ሳልጨርስ አው ሳይጨርስ መታጠፋ ነው የምትፈልገው አንድ ቀን ደግ እንኳን ተሳስተታችሁ አሰሩ ምን እንደናንተ አይ አሰሩ ክፉ ብቻ ሰው ሲሰቃይ ነው ደስ የሚል የሰው ልጅ ሲሰቃይ ሞቶን ነው የምፈልገው ጭንቀቱን ነው የምፈልገው በላውን ሶስት ጊዜ ባይል ጮና ሁለተኛ የመጨረሻ ሰላም ላንቺ ሆነ ሰላም እንደምን ነሽ ደህና ጌታ ኢየሱስ ይወድሻል አሜን ማን ልበል ስምሽ ሜላት ኢየሱስን ተወጃለሽ በጣም ለእግዚአብሔር ክብር ሜላት ምንድነው እምነትሽ ኦርቶዶክስ እኔ ኦርቶዶክሶችን በጣም ነው የምወደው ጌታ ኢየሱስ በልብሽ ይንገስ እስቲ ጂን ዘርግ ወደ ላይ ከጌታ ጋር ጌታ ሆይ በስቲ ጌታ ሆይ ወድሃለሁ አመሰግናለሁ ጌታ ኢየሱስ በልቤ ላይ ንገስ ሰይጣንን ክጄዋለሁ ጌታ ኢየሱስ ተቀብያለሁ በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ አሜን እንዴት ነበር የሚያርግሽ ሜላት? እኔ ያመኛል ማለት ይሰውረኛል ይጥለኛል ድካም ነው የሚሰማኝ ለሊት እንቅልፍ የለኝም እንደ ህልም መስሎ የሚመጣ ነገር አለ ከዛ የሚታየኝ ራሴን ማጥፋት ነው እሺ ራሴን እንዳጠፋ ይከፋፋኛል ብዙ ነገሮችን ማድርጌያለሁ ራሴን ለማጥፋት በእንቅልፍ ልቤ እንደ ሰው መስሎ ነው የሚመጣብኝ አጠገቤ ይተኛል እና ለብዙ ጊዜ እንቅልፍ የለኝም ለብዙ ጊዜ እንቅልፍ የለሽ ራስሽን ለማጥፋት ምን አደረግሽ እጄን ቆርጫለሁ ሁለት እጄ እና በገመድ ተሰቅ በመላጭ ነው የቆረጥሽው ደም ስርሽን በግራም በቀኝም ሁለቱ ሌላስ በገመድ ላይ ተሰቅዬ ተገንቻለሁ ተሰቅለሽ ከዛ ወርዶሻል የሚገርም ነው ዛሬ ግን የናዝሬቱ ኢየሱስ
ሜላትን የዛን ጊዜ ቢሆን ደም ስሯን በምላጭ ስትቀድ ደሟን ስታፈስ ሰው እኮ ያልቅለታል። ግን ደሟ አልቆ እንዳትሞት እንደገና ህይወት ቀጠለ። የግራ እጇን ቁርጣ እንደዛ አርጋ እንደገና የቀኝ እጇን ደግሞ ደግማ ስትቆርጥም እንደገና አዳናት። ገመር ላይ ተንጠልጥላ እንደገና ወረዳት። ለምን መሰረችሁ? ይሄንን ቀን ያውቀው ነበር እሱ። ምን ዋነሽ? ትላንት ነው ከጸበል ያመጣኋት። ከጸበል? የት ጸበል? ደብረ ብርሃን ነው የሚባለው። እሺ። እና እዛ ነው 15 ቀን እንድትጸበል ወሰዷት ቤተሰቦቿ። እሺ። እኔ በጌታ ነኝ፣ እነሱ ግን ኦርቶዶክስ ናቸው። እሺ። እና በቃ እዛ ጥሏት ነበር። ቤትም አጸለይኩላት እንትና። አሁንስ ምንድነው? አንቺ ልጅ ዘሻት የመጣሽ? አሁን እኔ ነኝ። አውጂ። ምን ተሰማሽ አሁን? በጣም ደስ ብሎኛል። ጌታ ይመስገን። ላይዋ ላይ ያለ እጭ እቴ የሞት አዋጅ ወጥቶብሽ ነው ማየው። ሁሉ ነገርሽ ግራ ገብቶሻል፣ ተጨንቀሻል። የሰማይ አምላክ የእግዚአብሔር መንፈስ ከላይሽ ላይ ጥቁር የሐዘን ጨርቅ የሚመስል አውልቆ ሲጥላ ያለው። አሜን። ስቃይ ውስጥ ነው ያለሽው። አሜን። የሰማይ አምላክ የእግዚአብሔር መንፈስ እምባሽን ሲያብስ ያለው። አሜን። እድሜ ጨምር ይልሻለሁ ይልሻለሁ። አሜን። እርግማን ሲሰበራሉ በቤተሰቦቻችሁ ላይ ሁሉ በቃ የሚዘራ የሚረጭ መንፈስ አለ፣ ክፉ መንፈስ አለ። ነገራችሁን እንዳትስማሙ የሚያደርግ ነገራችሁን የሚያደርግ በዘራችሁ መካከል ሲመለክ የቆየ መንፈስ አያለሁ። ያ ሲመለክ የነበረ መንፈስ ሲመታ አየዋለሁ። አሜን። ይሄድባታል። ቀለጠ፣ ቀለጠ። ያዟት። ጥፋ። ተላበል፣ ተላበል። ያስኩ። ና ና ና፣ አምጡልኝ ቶሎ ብላችሁ። አጠቅፎ አትችልም፣ አትችልም፣ አትችልም መግደል። ቀለጠ፣ ቀለጠ። እሰይ፣ እሰይ፣ እሰይ። በላሁን ውጣጭውና መጣሁብ። ሁለተኛ፣ ሁለተኛ፣ የመጨረሻ ጩውና እንደሞ ሰው ጥላት ጥፋ፣ ጥፋ። በዘመኔ ሁሉ የማመልሰው ውለታ አለብኝ። የእግዚአብሔር ልጅ ጌታ ኢየሱስ ለእኔ አደረግልኝ። ብዘረዝረው ደግሞ ባወራ ከቁጥር ሁሉ በዛ። እኔም ባለ አይኔ ምስጋና ለእርሱ ናብዛ። ይብዛል እንጂ ምስጋና ይብዛል እንጂ አምልኮዬ አይዞሽ፣ ይኸውልሽ። ማነው ስምሽ? እመቤት። እመቤት፣ የጌታ መንፈስ ዳሶሽ። አሜን። በላይሽ ላይ የሚንቀሳቀሰውን ሁሉ አንስቷል። አሜን። ደግሞ የሚያምሽን
ለብቻሽ ያሽው አ እውነት ነው በቃ ዝም ብለሽ ያሽው የጌታ መንፈስ ግን ብርሃኑ ገብቶብሽ አሜን ኢየሱስ በይስቲ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ወዳለሁ ወዳለሁ ህይወቴ ላይ ንገስ ህይወቴ ላይ ሰይጣንን ክጄዋለሁ ሰይጣንን ክጄዋለሁ ጌታ ኢየሱስን ጌታ ኢየሱስ ተቀብያለሁ ተቀብያለሁ ምርት ቻለሽ ተባረክ በዘመኔ ሁሉ የማልመለሰው ውለታለብ የእግዚአብሔር ልጅ ጌታ ኢየሱስ ለኔ አደረገ ወንድ አለ አንድ ወንድ ላይ 12 ድግምት ይለኛል ይወድቃል ያውላችሁ 12 ድግምት ነው ያለበት ይሄ ልጅ አንተ የሙታን መንፈስ የሙታን መንፈስ ባይል 3 ጊዜ ጮህ ነውጣ ጀምር 1 ሁለተኛ የመጨረሻ አንድ ጮህ ነውጣ ሄይ እስቲ በጭብጨባ አንድ ሰው ድንቅ ነው ለኔ ጌታ ድንቅ ነው ለኔ ኢየሱስ ሞኝነት ቢመስላት ላለም ድንቅ ነው ለኔ ዘላለም ድንቅ ነው ለኔ ጌታ ድንቅ ነው ለኔ ኢየሱስ ሞኝነት ቢመስላት ላለም ድንቅ ነው ለኔ ዘላለም ሞኝ ነህ ይሉኛል እኔን ሳይረዱት ቀርተው ተመለስ ይሉኛል ዋጋ ቢስ አድርገው አልፈልግም ካልኮኝ ጭቅጭቅ ምንድነው እምቢ አሻፈረኝ ኢየሱስ ጌታ ነው ድንቅ ነው ለኔ ጌታ ድንቅ ነው ለኔ ኢየሱስ ሞኝነት ቢመስላት ላለም ድንቅ ነው ለኔ ዘላለም ሻሎም ማልበል ስምህን ተፈሪ ተፈሪ እንዴት ነበር የሚያረጋግ በቃ ጥቁት ክፍለ ሀገር የመጣው ቀን ጀምሮ ጆሮ ያመኛል ፓፓፓ እሺ ከዛ ያስጨንቀናል እሺ በቃ በቃ እንደ የታገር ምትኖረው እዚህ ነኝ እዚህ አካባቢ ነኝ ጨሬ ነኝ የሚኖረው የመጣው ትገርጋለ ነኝ አሁን ጌታ ኢየሱስ ፈውሷል አሜን እስቲ ሁለት እጄን ዘርጋው ጌታ ሆይ በል እስቲ ጌታ ሆይ እወዳለሁ እወዳለሁ አመሰግናለሁ አመሰግናለሁ ዛሬ ዛሬ አንተን አንተ የህይወቴ ህይወቴ አዳኝ አድርጌ አዳኝ አድርጌ ተቀብያለሁ ተቀብያለሁ አሜን አሜን ዛሬ ነው በትክክል የተቀበልኩ አሜን አንተ ክፉ ከመኪና ድሮታል ከጩቤማ ድሮታል የምታምልከው አምላኳ ወይኔ ተከታትሎኛል ተከታትሎኛል አንተ ክፉ ደርቶላታል የመጨረሻ ነበር ልገላት አሰብኩት ልገላት አቀድኩት በጩቤ በመኪና ወይኔ ምንም ሳትሆን ወይኔ ለብዙ ጊዜ አምላኳ ጠበቃት አምላኳ ዋረደኝ አዋረደ ለእግዚአብሔር ክብር አለ ፈረደላት ተከታተለላት አዳናት ከሞት ወይኔ ወይ በቃ አሁን በደንብ ጩና ሶስት ጊዜ ጩና እንደሞ ሰው ጥላት ይል ጀምር አንድ ሁለተኛ የመጨረሻ ሄርጥላት እግዚአብሔር ይባርካችሁ ስለዚህ አብረን እንድንሰራው ጠይቃችኋለሁ እጅግ ሰፊ ነው ቸርቻችን ላይ አንድ ጊዜ ከ200 ከ300 ሰው በላይ ይድናል አሁን ባለፈው ደግሞ ጥምቀት ወይም ቅርብ ቀን ያጠመቅነው ቅዳሜ ለት ያጠመቅነው 206 ሰው አጥምቀናል በእግዚአብሔር ምህረት በእግዚአብሔር ቸርነት ባለፈው 317 ሰው አካባቢ አጥምቀናል በጣም በርካታ ሰው ወደ ጌታ እየመጣ ነው ወደኛ ከእጅግ በጣም በርካታ የሆነ ስለዚህ ልንቋቋመው አልቻለም የህዝቡን ብዛት እየዳነ ነው
ሰዮ ይሄ ምስራጅ ነው። ነገር ግን ለዚህ የሚሆን ቦታ እግዚአብሔር ሰጥቶናል። ይህንን ቦታ በፍጥነት እንድንሰራው እጠይቃቸዋለሁ። እግዚአብሔር የተመሰገነ ይሁን። በተለይ አሁን ልንሰራ የምናስበው ሂሊንግ ስኩል ያለው ነው። ይህም ማለት በእብደት በድግምት በአስማት የታሰሩ ሰዎች የሚፈቱበት፣ ሌላ ደግሞ በሐሸሽ ስርዓት ያሉ ሰዎች ብቻ ተለይተው የሚጸለይበት፣ በድራግ በሱስ በመጠጥ ያሉ ወጣቶች ሁሉ የሚፈቱበት፣ ለእነሱ ለብቻቸው የሚጸለይበት ቦታ ያለው ለመስራት ዝግጅት ላይ ያለ ነው። እንደገና ደግሞ በተለይ አሁን በሀገራችን አንደርግራውንድ ነው እየሰራ ያለው። እነዚህ ሴት ለሴት ወንድ ለወንድ የሆኑ ጌ የሆኑ ሌዝቢያንስ የሆኑ በጣም በርካታ ሰዎች ተቸግረው ይመጣሉ። በርካታ ሰዎች ተጸልዩላቸዋል። አብዛኛው ተደፍረው ነው እዚህ ውስጥ የገቡት። አጋንንቱ ለቋቸው እየሄደ ከላያቸው ላይ ነፃ እየወጡ በርካታ ሰዎች አሉ። ቅርብ ጊዜም ፊታቸውን ሸፍነን ፈቃደኛ የሆኑትን ሰዎች ጸልየን እናቀርባቸዋለን እና እነዚህም ነፃ የሚወጡበት ነው። የተለያዩ ሰዎች በተለያየ ስርዓት ውስጥ ያሉ ሰዎች ሁሉ ነፃ የሚወጡበት ስለሆነ ባካችሁ እና የእግዚአብሔርን ቤት እንድንሰራ አብራችሁ እንድትቆሙ እለምናቸዋለሁ። ይሄ ደግሞ የእግዚአብሔርን ቤት ማንም ሰው አይረዳም፣ ነገር ግን የበረከት ተካፋይ እንድትሆኑ ነው ማለት ነው። ስጡ፣ ይሰጣቸዋል። የምትሰፍሩት መስፈሪያ ይሰፈርላቸዋል። የተጨቆነ የተጠቀጠቀ የተትረፈረፈ ብሎ ይናገራል። በሀብት እግዚአብሔርን አክብር፣ በበኩራት ሁሉ ብሎ ይናገራል። በሀብት እግዚአብሔርን አክብር፣ በበኩራት ሁሉ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ከሰጣችሁ ነገር ለእግዚአብሔር ቤት ዘርዘራለሁ የምትሉ ልዑል እግዚአብሔር ይባርካችሁ። ደግሜ እግዚአብሔር ይባርካችሁ ላለውኝ እጸልይላቸዋለሁ እና ፓርትነር ለምትሆኑ በተለይ በአሜሪካ ላላችሁ በኢትዮጵያም ላላችሁ ስጦታ የሰጣችሁ እባካችሁ ስልካችሁን አብራችሁ በምታዩት በሆሊ ስፒሪት ቲቪ ላይ በምታዩት ዩቲዩብ ላይ በምታዩት ቴሌቪዥን ላይ በምታዩት ስማችሁን አስመዝግቡ። ስለዚህ በየሁለት ወሩ በወር ከ15 ቀን የፓርትነር ጸሎት አለ፣ እዛ ላይ እጸልይላችኋለሁ። በውጭ ሀገር ያላችሁ ደግሞ በዋትሳፕ በስልክ በቫይበር ስልካችሁን ካስቀመጣችሁ በአንድ ወር በወር ከ15 ቀን ከኔ ጋር በስልክ ቀጥታ መገናኘት ትችላላችሁ። ስለዚህ እጸልይላቸዋለሁኝ። በቀጥታ በስልክ ፓርትነር የሆኑ ከእኛ ጋር በዚህ ስራ የሚተባበሩ በአጠቃላይ አብረናችሁ እንሆናለን እና እጸልይላቸዋለሁ። አሁንም በአጠቃላይ እጸልይላቸዋለሁ። ሉል እግዚአብሔር እንዲባርካችሁ። ጻድቅ የሰራዊት ጌታ እግዚአብሔር አመሰግንሃለሁ፣ አከብርሃለሁ። በጌታ በኢየሱስ ስም ስለ እህቶች ስለ ወንድሞቼ አመሰግንሃለሁ። በኢየሱስ ስም የተባረኩ ይሁኑ። በዚህ ስጦታ የሚተባበሩ በትንሹ በብዙ የሚተባበሩ እግዚአብሔር አምላክ ሆይ በኢየሱስ ስም ባርካቸው። እድሜያቸው የተባረከ ይሁን፣ ቤታቸው የተባረከ ይሁን፣ ጤናቸው ይባረክ፣ ዘርዘራቸው የተባረከ ይሁን። በኢየሱስ ስም ይባረኩ። ያመማቸው በስቃይ ላይ ያሉ በኢየሱስ ስም ይፈወሱ። ከአንገት በላይ ያለ ህመም ያለ ማንኛውም ቦታ ላይ የተቀመጠ በሽታ በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም ተፈወሱ። በጌታ በኢየሱስ ስም ተፈወሱ። ጻድቅ እግዚአብሔር አምላክ ሆይ ጸልያለሁ፣ ከወገብ በላይ ያለባቸው ህመም ያለባቸው በኢየሱስ ክርስቶስ ስም ይፈወሱ። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ሴቶች እህቶች በማህፀናቸው ላይ በጡታቸው ላይ ያለ እጢ ካንሰር በኢየሱስ ስም የቀለጠ ይሁን። ስኳር፣ ደም ብዛት በጌታ በኢየሱስ ስም ካንሰር ይጥፋ። ስም ያለው የሌለው በሽታ ሁሉ በኢየሱስ ስም የተደመሰሰ ይሁን። እግራቸው ላይ የተቀመጠ ነርቭ ላይ የተቀመጠ በጀርባቸው ላይ የተቀመጠ ሁሉ በሽታ በኢየሱስ ስም ይነሳ። በክርስቶስ ኢየሱስ ስምና ስልጣን ተፈወሱ። በኢየሱስ ፈውሳችሁን ተቀበሉ። የእግዚአብሔር ቃል ሲናገር እንዲህ ነው የሚለው ፊልጵስዩስ 2:19 ላይ ፊልጵስዩስ 4:19 ላይ አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ልዑል እግዚአብሔር ይባርካችሁ። በተለይ የነጋዴ ህብረት ያላችሁ ለዚህ ዘር መዝራት ትፈልጋለሁ የምትሉ በኢየሱስ ስም የእናንተን ህብረት ልዑል እግዚአብሔር ይባርክ። ቤታችሁን ይባርክ፣ ዘርዘራችሁን ይባርክ። የተለያየ ቦታ ላይ ያላችሁ የጸሎት ህብረት ያላችሁ ተባብረን፣ ከሀገር ውጭ ያላችሁ ተባብረን መርዳት እንፈልጋለን የምትሉ ጸሎት ህብረታችሁን እግዚአብሔር ይባርክ። እግዚአብሔር በመንፈሱ ይጎብኛችሁ እና በተለያየ በግሩፕ ሆናችሁ መርዳት የምትፈልጉ ሁሉ ልዑል እግዚአብሔር ይባርካችሁ። ቤተሰቦቻችሁን እናንተን ወክላችሁ ስጦታ መስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። ይህንን የምታዩትን እጅግ ሰፊ የሆነ ቦታ በስክሪን ላይ መመልከት ትችላላችሁ። በጣም እጅግ ትልቅ የሆነ ቦታ ነው እና አስፋልት ዳር ነው። ስለዚህ በጣም ለቅዱሳን አመቺ የሆነ ቦታ ስለሆነ ይህንን ቦታ ላይ ደግሞ አብረን ሰርተን ለምስጋና እንገናኛለን። ልዑል እግዚአብሔር ይባርካችሁ። በአጭር ጊዜ እንደምሰራው አምናለሁ። ምክንያቱም እጅግ ብዙ ብር የሚሆን ይህን እጅግ ሰፊ የሆነ ቦታ በእግዚአብሔር ምሕረትና ቸርነት ገዝተነዋል። ልዑል እግዚአብሔር ይባርካችሁ። እወዳችኋለሁ። ልጆቻችሁን ይባርክ፣ ቤታችሁን ይባርክ በኢየሱስ ክርስቶስ ስም።